በየኔ ወዳጅ በማለዳ ምስጋና በቀትር ምዝማሬ ነገሮች ያለወጡ አንተን በማለዳ በማለዳ ምስጋና በቀትር ምዝማሬ ነገሮች ያለወጡ አንተን እያሸበሸን በለው ነገና በማለዳ ምስጋና በቀትር ምዝማሬ ነገሮች ያለወጡ አንተን በማለዳ በማለዳ ምስጋና በቀትር ምዝማሬ ነገሮች ያለወጡ በልርታ በጭብጨባ አንተ ብቻ ነህ አንተ ብቻ ነህ አንተ ብቻ ነህ አንተ አንተ ብቻ ነህ አንተ ብቻ ነህ አንተ ብቻ ነህ አንተ ብቻ ነህ አንተ ስደክም ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ ቀናቶች ሲያልፉ አመታት ሲሆኑ የነገስታት ንጉስ አለ አንተ ብቻ ነህ አንተ ብቻ ነህ አንተ ብቻ ነህ አንተ አንተ ብቻ አንተ ብቻ ነህ ኦ አንተ ብቻ ነህ እስቲ ያሸበሸበ እንደ ጠል ሆነከልኝ እንዳበባ በብኩ እንደ ሊባኖስ ፍሬ በቤት ሰደድኩኝ እንደ ወይራ ሽታ እንደ መዓዛው በኔ ያስቀመጥከው ዓለም እንደ ጠል ሆነከልኝ እንዳበባ በብኩ እንደ ሊባኖስ ፍሬ በቤት እንደ ወይራ ያስቀመጥክ ዓለምን ሞላው ዓለምን ሞላው ዓለምን ሞላው ዓለምን ሞላው ዓለምን አው የበረከት አምላክ መባረክን ያውቃ እጁ ያጠግባል እጁ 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 ያጠግባል እጁ የበረከት የበረከት አምላክ መባረክን ያውቃ እጁ ያጠግባል እጁ ያጠግባል እጁ ያጠግባል እጁ በኮስቶታ ፍጹም በረከት ከላይ ነውና ከብራና ታባ በኮስቶታ ፍጹም በረከት ከላይ ነውና ከብራናት በጭብጨባ አመሰግንሃለሁ አመሰግንሽ እስቲ ያሸበሸበ ችግሩ መጣና ጠየቀኝ ዛሬም ታመልካለህ ወይ አለኝ ሁኔታው መጣና ጠየቀኝ ዛሬም ታመልካለህ በሽታ በሽታ መጣና ጠየቀኝ ዛሬም ታመልክ ምን አልከው ምን አልከው ምን አልከው አዎ አመልካለሁ አዎ አዎ አመልካለሁ አዎ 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 አመልካለሁ አዎ አቤት ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ሳይገፋፎኝ ሳይለምኑኝ ሳይገፋፎኝ ሳይለምኑኝ ያለ መጠን ያለ ልክ አዎ አመልካለሁ አዎ አዎ ልልልልልልል እኔ አመልካለሁ በጣም አመልካለሁ እኔ አመልካለሁ ችግሩ መጣና ጠየቀኝ ዛሬም ታመልካለህ ወይ አለኝ ሁኔታ መጣና ጠየቀኝ ዛሬም ታመልካለህ በጭብጨባ አዎ አመልካለሁ
አመልካለሁ እኔ አመልካለሁ እስቲ በሽምሸማ ብዬ አላማረር ደግሞ በሁኔታ ምስጋና አላቆምም ዘምርልሃል ሁሌ ጠዋት ማታ እቀኝልሃለው የህይወቴ ጌታ አላረክም ብዬ አላማረር ደግሞ በሁኔታ ምስጋና አላቆምም ዘምርልሃል ሁሌ ጠዋት ማታ እቀኝልህ በጭብጨባ በርታ ቢሞላ ደግሞ ባይሞላ ቢሳካ አረኒያ ላቆም ምስጋና ዘናበሉና ዘናበሉና ደመና ቤታይ ባይታ ሸለቆ አቤት አረኒያ ላቆም ምስጋና አረኒያ ላቆ ምስጋና ዘማሬ አላቆ ምስጋና ዘማሬ ምስጋና ዘማሬ አላቆም ምርታ ምስጋናን እስቲ በሽምሸባ ዝቅብልና ሁኔታ ይስማ አላረክም ብዬ አላማረር ደግሞ በሁኔታ ምስጋና አላቆምም ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ የህይወቴ አላረክም አላረክም ብዬ አላማረር ደግሞ በሁኔታ ምስጋና ዘምርልሃለሁ ሁሌ ጠዋት ማታ እቀኝ ድብልቅልቅ ያለ ልታ ጭብጨባ ቢሞላ ደግሞ ባይሞላ ቢሳካ አቤት አረኒያ አረኒያ አላቆም ምስጋና ደመና ቤታይ ባይታይ ሸለም አረኒያ ቦልታ ምስጋና ዘማር አላቆ ምስጋናን ዘማር ኢየሱስ ጌታ ነው ኢየሱስ ጌታ ነው ጳውሎስና ሲላስ በእስር ቤት ተጥለው ያሉ በእስራት መዝሙር ሲዘምሩ ምን ሆነ የእጃቸው ሰንሰለት ተፈታ ምስጋና ምስጋና መልካም ነው ዝማሬ በሽምሸባ ምስጋና አረ ሰውለ ዝቅብሩና ሰዋለሁ ለአምላኬ እልልታን ጨምሬ ለጌታ ስግደት ሁኔታ ይስማ እንደገና ምስጋና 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 መልካም ነው ዝማሬ ምስጋና መልካም ነው ዘማሬ ሰዋለሁ ለአምላኬ እልልታን ጨምሬ ለጌታ ስግደትን ጨምሬ ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ የእጃቸው ተፈታ ምስጋና ምስጋና መልካም ነው ዘማሬ ምስጋና መልካም ነው ዘማሬ ሰዋለሁ ለአምላኬ እልልታን ጨምሬ ለጌታ ውልልልን ሌሊቱን በሙሉ ስለፋ አንዳችም ያዛ ሳጠፋ ታንኳዬ ለጌታ ስሰጥ መረቤን ሞላው ምስጋና ምስጋና መልካም ነው ዝማሬ ምስጋና ወይ ሰዋለ ለጌታ እስቲ በሽምሸባ ዝቅብርና በምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖ ከለላ ያኔ ተሸከመ ሆኖ ከለላ ዛሬም ኢየሱስ ከኔ ጋራን ጊዜና ሁኔታ የማይለውጠው ጊዜና ሁኔታ የማይለውጥ
ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ። ሞገስ ለአምላኬ ክብር ይሁን ልሰዋ ዜማ ድል አስለምዶኛል ጠላት በዩ ለግ ሽጦ ማ ኢየሱስ ነው ጉልበቴ ስልጣን አሸናፊው ጌታ ዘመን መጣ መጣ የዜማ ወራ ኢየሱስ ሚከብርበት ሲመለክ ያማረ ስም ቅኔውም ለሱ ነው። እልል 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 መጣመን መታመኛዬ መደገፊያዬ ነው መታመኛዬ። እስቲ በሽብሸባ በዙሪያዬ ያለው ችግር ይህን ባይነግረኝ ነገር ሞተ ተቀበረ አበቃ። አነጋግረው አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ግድ የለም። ድገመው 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 በዙሪያዬ ያለው ችግር ይህን ባይነግረኝም ነገር ሞተ አብቅቷል ቢለኝ አዲስ ነገር ማድረግ ሁልጊዜ ስራው የሆነ ጌታ ዛሬ እመንና ከነጋ እኔም አምነው ጨለማ ይበራል ያለኝና እኔም አምነው እኔም አምነው ጨለማ ይበራል ያለኝና እኔም አምነው እንዳሰማ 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 አላምንም ሁኔታ አላምንም ችግሬ አልሰማም ሁኔታ እግዚአብሔርን አምነዋለሁ እግዚአብሔርን አምነዋለሁ እግዚአብሔርን ሁኔታ ይስማ በሽብሸባ ማዕበሉ ለምን ገፋኝ አልል ወጀቡ ለምን ነካኝ አልል ሚካኝ ማዕበሉ ለምን ገፋኝ ለመልካም ወጀቡ እጅር ከፋርግና የአባቶች አምላክ ትናንት ረዳኝ ዛሬም ነግሮኝ እኔ አምኛለሁ እሄዳለሁ ባለው እሄዳለሁ እሄዳለሁ የአባቶች አምላክ እዛ የረዳኝ ዛሬም ነግሮኝ ትሄጃለሽ እሄዳለሁ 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 እሄዳለሁ። አሃ እስኪያልቅ ሰው ውለታ ያለበት አሃ ጠላት እያየ የተፈረደለት አሃ ጠላት እያየ የተፈረደለት ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለ የሚል ካለ ክብሬን ስሜን እብዳት ከጠላቴ የሱ ለታ የሱ የሱ ለታ ወይ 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 እይዋ ስትከፋ መልኮል በአባቴ ቤት በሱ አይደል ወይ ከዛ መምጣቴ ሰማይን ለሰራ ላለና ለሚኖር እጆቻችን ከፈር ዛሬም ይሰራል ዛሬም ይሰራል ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው እየሰራን ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮሎኔ ማቆም ስራ ነው። ምሶሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው። ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ።
ፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁን እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን የእግዚአብሔርን ቤት ምሶሶ ደግሞ በማቆማችሁ የሰራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንድ ኮለን ሁለት ኮለን 3 ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል። የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን እያቆሙ ነው ያሉ። የአንድ ኮለን ዋጋ 25000 ብር ነው። ዛሬ እኛም ኮለን ለማቆም ነው የመጣ ነው። በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።